የኢራን ጦር መሪዎች ቴል አቪቭና ሃይፋን ማለትም ሁለቱን ትልልቅ የእስራኤል ከተሞች ለመምታት በልዩነት የተሰራ ድሮን አስታውቀዋል። በዚህ የኢራን ድርጊት የተቆጣችው እስራኤል በመከላከያ ሚኒስትሯ በኩል እስራኤል ራሷን ለመከላከል በኢራን ላይ እርምጃ ልትወስድ እንደምትችል ይዛተች ሲሆን በዛሬው ዕለትም በነጌቭ በረሃ ላይ ወታደራዊ ልምምድ ማድረግ ጀምራለች። ብሪታንያ በትልቅ የታክስ ማጭበርበር ጉዳይ 1.25 ቢሊዮን ዶላር ለዴንማርክ ልትከፍል ነው። ክፍያው ከታክስ ማጭበርበር ጋር የተያያዘ ሲሆን ዱባይ ያለ ፍርድ ቤት ነው ውሳኔውን ያስተላለፈውም ተብሏል። ዩክሬን በመልሶ ማጥቃቱ ያልተጠበቀ ድል ገጥሟታል። የራሽያ ኃይሎች ከበርካታ ግዛቶችን በአጭር ጊዜ ማስለቀቅ የቻለችው ኬቭ ከሰሞኑ በከፈተችው የመልሶ ማጥቃት በርከት ያሉ የራሽያ መሳሪያዎችን ማውደሟ ተዘግቧል። ከሰሞኑ አሜሪካ ከታይዋን ጋር የ1.1 ቢሊዮን ዶላር የመሳሪያ ግዢ መፈራረሟን ተከትሎ ቻይና ለታይዋን መሳሪያ የሚያቀርቡ ግዙፍ የአሜሪካ ኩባንያ ኃላፊዎች ላይ ማዕቀብ ጥላለች። የአሜሪካው ኢንተለጀንስ ተቋም በምክትል ኃላፊው በኩል ደረስኩበት ባለው የቻይና እቅድ ዙሪያ መረጃ ሰጥቷል። እንደ ኢንተለጀንሱ ተቋሙ ኃላፊ መረጃ ከሆነ ቻይና ታይዋንን በ2027 ጠቅልላ ለመያዝ እቅድ ይዛለች ብሏል። ሰላም ጤና ይስጥልን። ይህ የኢትዮጵያን ኢንሳይደር ዓለም አቀፍ መረጃ ነው። ከሰሞኑ በዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ተለይተው ተይዘዋል። የዓለማችን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችን እንዲከታተሉን በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ዓለም አቀፍ መረጃ ተጀመረ። በመልሶ ማጥቃቱ ድል እየቀናት ያለችው ዩክሬን ከሰሞኑ በራሽያ ኃይሎችና ወታደራዊ ይዘቶች ላይ በወሰደችው እርምጃ 86 ታንኮች፣ 6 አውሮፕላኖች፣ 7 ሄሊኮፕተሮች፣ 17 ኤምኤልአርኤስ 106 መድፍ ስርዓቶች እና 35 ድሮኖችን በጥቅሉ 673 ሚሊዮን ዶላር የሚያወጡ 590 የሩሲያ መሳሪያዎችን ማውደሟ ተነግሯል። ከዩክሬን የፎርብስ ክፍል ጀነራል ስታፍ እና ከሌሎች ምንጮች በተገኘ መረጃ መሰረት በዩክሬን መልሶ ማጥቃት ሳቢያ ራሽያ የከሰረችው የገንዘብ መጠን ፎርብስ አስልቷል። በዚህም መሰረት ከሴፕቴምበር 6 እስከ 11 ባለው ጊዜ ውስጥ የዩክሬን ኃይሎች 590 የሚሆኑ የራሽያን መሳሪያዎች ያወደሙ ሲሆን አጠቃላይ ድምሩ 673 ሚሊዮን ዶላር ይገመታል ተብሏል። ይህ 86 ታንኮችን፣ 6 አውሮፕላኖችን፣ 158 የታጠቁ ተሽከርካሪዎችን፣ 10 ልዩ መሳሪያዎችን፣ 106 መድፍ ስርዓቶችን፣ 7 ሄሊኮፕተሮችን፣ 6 የአየር መከላከያ ዘዴዎችን፣ 159 ተሽከርካሪዎችን፣ 17 ኤምኤልአርኤስ እና 35 ድሮኖችን ያጠቃልላል ተብሏል። በካርኪቭ ክልል ያለው የሩሲያ አብዛኛው መሳሪያ በዩክሬን መልሶ ማጥቃት ሳቢያ ወድሟል። የዩክሬን ኃይሎች ካወደሟቸው የራሽያ መሳሪያዎች በጣም ውዱ በዛፖሮዥያ ክልል ውስጥ የተደመሰሰው ሞስኮቫ 1 የኤሌክትሮኒክስ ጦርነት ስርዓት ሲሆን ግምታዊ ወጪውም 57 ሚሊዮን ዶላር ገደማ ነው ተብሏል። ቻይና በአሜሪካ የጦር መሳሪያ ተቋራጭ ሲዎች ላይ ማዕቀብ ጣለች። የጆ ባይደን አስተዳደር ትልቁን የ1.1 ቢሊዮን ዶላር የመሳሪያ ግዢ ስምምነት ከታይዋን ጋር መፈራረማቸውንና የጦር መሳሪያ ሽያጭ ማድረጋቸውን ተከትሎ ቤጂንግ በታይዋን የጦር መሳሪያ ሽያጭ ላይ የተሳተፉ ሁለት የትልልቅ መሳሪያ አምራች ኩባንያ ኃላፊዎች ላይ በየግላቸው ማዕቀብ የጣለች መሆኑ ታውቋል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ማኦ ኒንግ አሜሪካ ለደሴቲቱ የምታደርገው የጦር መሳሪያ ሽያጭ የአንድ ቻይና ፖሊሲንና በአሜሪካና በቻይና መካከል የተደረጉ ስምምነቶችን የጣሰ መሆኑን ተናግረዋል። ሮይተርስ እንደዘገበው የሃርፑን ጸረ መርከብ ሚሳይሎችን፣ ሬተን ኤር ቱ ኤር ኮምባት ሚሳይሎችንና የራዳር ሲስተም መሳሪያዎችን ለታይዋን ለማቅረብ ስምምነት የፈጸመው የአሜሪካው ግዙፉ ኩባንያ ቦይንግ ነው።
ይህ በእንዲህ እንዳለ 20 የቻይና አውሮፕላኖች የታይዋንን የአየር ክልል ጥሰው በመግባት መብረራቸው ተዘግቧል። የታይዋን መከላከያ ሚኒስቴር በተጨማሪም በደሴቲቱ የባህር ክልል ውስጥ 5 የቻይና የጦር መርከቦች ታይተዋል ብለዋል። ታይዋን ሁኔታውን በአውሮፕላኖች፣ በባህር ኃይል መርከቦችና በመሬት ላይ በተተከሉ የሚሳኤል ሲስተሞች ክትትል አድርጌበታለሁ ብላለች። በቻይናና ታይዋን እንዲሁም አሜሪካ መካከል ነገሮች ተካረው የቀጠሉ ሲሆን ቻይና እንደ አውሮፓውያን አቆጣጠር በ2027 ታይዋንን ለመቆጣጠር በዝግጅት ላይ ነች ሲል ሲኤንኤን ከሲአይኤ አገኘሁት ያለውን መረጃ ጠቅሶ በዛሬው ዕለት ዘግቧል። የሲአይኤ ምክትል ዳይሬክተር ዴቪድ ኮሃን እንዳሉት የቻይናው ፕሬዝዳንት ዢ ጂንፒንግ ወታደሮቻቸው በ2027 ታይዋንን በቁጥጥር ስር ለመዋል እንዲችሉ ይፈልጋሉ ሲል የሲኤንኤን ጋዜጠኛ ዘግቧል። ይሁን እንጂ ሲአይኤ አሁንም ቻይና ከደሴቷ ጋር በሰላም የመዋሃድ ፍላጎት እንዳላት ያምናል ማለቱ ተዘግቧል። ኮሃን አክሎም አሁንም ቢሆን የዢን በታይዋን ላይ ያለው ፍላጎት ወታደራዊ ባልሆነ መንገድ ታይዋን ጋር ሰላማዊ ውህደት ማድረግ እንደሆነ የኢንተለጀንስ ማህበረሰብ ግምገማ ያሳያል ብሏል። ይህ በእንዲህ እንዳለ የኢራን ጦር መሪዎች ቴላቪቭና ሃይፋን ማለትም ሁለቱን ትልልቅ የእስራኤል ከተሞች ለመምታት በልዩ ሁኔታ የተሰራ ድሮን አስተዋውቀዋል። አራሽ 2 የሚል ስያሜ የተሰጠው ሰው አልባ አውሮፕላኑ ባለፈው ሳምንት የኢራን ጦር ምድር ኃይል ባካሄደው የጦርነት ልምምድ መሳተፉን በኢራን መንግስት ቁጥጥር የሚደረግበት ፕሬስ ሰኞ ታትሞ በወጣው ዘገባ አትቷል። የኢራን ጦር ምድር ኃይል አዛዥ ብርጋዴር ጀነራል ኪዮማርስ ሃይዳሪ እንዳሉት ሰው አልባዎቹ የጥቃት ድሮኖች ለቴህራን የጦር መሳሪያ ወሳኝ ግብዓት ናቸው ብለዋል። ይህ አዲሱ ሰው አልባ ድሮን ይፋ የተደረገው የኢራን መሪዎች ኢራን የሚሳኤል ፕሮግራሟን ለማስቀጠልና ቀጠናዊ ሽብር ስራዋን ለማገዝ ሊውል የሚችል በመቶ ቢሊዮኖች ዶላር የሚገመት ገንዘብ የሚያስገኛትን የተሻሻለው የ2015 የኒውክሌር ስምምነት ውስጥ ለመግባት እያሰቡ ባለበት ወቅት ሲሆን እስራኤል 100 ቢሊዮኖችን ለኢራን የሚያስገኘውን ስምምነት በአይሁድ መንግስት ላይ ከፍተኛ ጥቃት የመሰንዘር እድልን ይጨምራል ስትል ስምምነቱን አጥብቃ ትቃወማለች። ኢራን እነዚህን ሰው አልባ አውሮፕላኖች በይፋ ያስተዋወቀችው የኒውክሌር ጣቢያዎች ላይ በእስራኤል ሊደርስ የሚችለውን ጥቃት ለመከላከል ነው ስትልም በይፋ ገልጻለች። አዛዡ ሃይዳሪ በኢራን ቴሌቪዥን ጣቢያ ቀርቦ እንደ አራሽ 2 አይነት ሰው አልባ አውሮፕላኖች ባለቤት መሆናችን የኢራንን የማጥቃት አቅም በከፍተኛ ደረጃ ያሳድጋል ነው ያለው። ዛሬኛ 2000 ኪሎ ሜትር ድረስ የሚሸፍኑ ሰው አልባ አውሮፕላኖች አሉን። ይህም ሰው አልባ አውሮፕላኖቹ ከቴህራን ቴላቪቭ ከመድረስ አቅም በላይ መሆናቸውን ያሳያልም ብሏል። የጦሩ መሪ አክሎም አራሽ 2 ሰው አልባ አውሮፕላን በተለይ ሁለቱን ትልልቅ የእስራኤል ከተሞች ሃይፋና ቴላቪቭን ለማጥቃት የተነደፈ ነው፣ ስራ ለመጀመርም ዝግጁ ነዋል ሲል ተደምጠዋል። በኢራን ዛቻ ሐሳብ የገባት እስራኤል በዛሬው ዕለት በነጌቭ በረሃ ወታደራዊ ልምምዶችን ስታካሂድ ውላለች። የእስራኤል መከላከያ ሰራዊት በነጌቭ በረሃ በሚገኘው የጼኢሊም ጦር ሰፈር ውስጥ ባለ ብዙ ደረጃ ወታደራዊ ልምምድ አድርጓል። በዝግጅቱ ማዕቀፍ ውስጥ ዓለም አቀፍ ኦፕሬሽናል ኢኖቬሽን ኮንፈረንስ በሚል ስያሜ ልምምዱ የአይዲኤፍን የቶክስ የማጥቃት አቅምና የዲጂታል የጦር ሜዳ ማዘጋጀትን የሚያሳይ እንደነበርም ተዘግቧል። ብሪታንያ በትልቅ የታክስ ማጭበርበር ጉዳይ 1.25 ቢሊዮን ዶላር ለዴንማርክ ልትከፍል ነው። የዱባይ ፍርድ ቤት በዱባይ ቅንጡ ሕይወት እየመራ ያለውና በከፍተኛ የታክስ ማጭበርበር ወንጀል የሚታወቀውን እንግሊዛዊ ለዴንማርክ መንግስት የ1.25 ቢሊዮን የአሜሪካ ዶላር ክፍያ እንዲፈጽም ትዕዛዝ አስተላልፏል። ሻህ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ በዴንማርክ ኩባንያዎች ውስጥ የአክሲዮን ባለቤት እንደሆነ በማስመሰልና የታክስ ተመላሽ ገንዘቦችን በመጠየቅ ከ2012 ጀምሮ የተራቀቀ ቅድ አውጥቶ የታክስ ማጭበርበሩን ወንጀል ፈጽሟል ስትል ኮፐንሃገን ትከሳለች። የዱባይ ይግባኝ ሰሚ ፍርድ ቤት
በሳንጃይ ሻህ ላይ ያስተላለፈው ውሳኔ ከአራት ዓመት በፊት በኮፐንሃገን የግብር ባለስልጣን የፍትሐብሔር ክስ ከቀረበ በኋላ እና ሌላኛው የዱባይ ፍርድ ቤት ተላልፎ እንዲሰጥ የቀረበውን ትዕዛዝ ውድቅ ካደረገ ከጥቂት ቀናት በኋላ የተሰጠ ነው። በዱባይ ውስጥ ሻህ በዩኬ ያደረገውን የኦቲዝም በጎ አድራጎት ድርጅት በማቋቋም በተባበሩት አረብ ኤሚሬቶች ውስጥ የኦቲዝም ሕፃናትን ማዕከል ይመራ ነበር። ዓላማውም ይግባኝ ለማለት በማቀድና ንጹህነቱን በሚመለከት ፍርድ ቤቱ ላይ ተጽዕኖ ለመፍጠር ነው ተብሏል። ጥንቅራችንን አጠናከናል። የኢትዮጵያን ኢንሳይደር የተመረጡ ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሱ ቻናላችንን ሰብስክራይብ እንዲሁም ሼር ማድረግዎን አይዘንጉ። ቸር ይግጠመን።